ደክ ቀጥ ቀጥ ዙሪ ቀጥ ብልግናን ቁም ነገር ማድረግ እንዳያችሁት ሶሻል ሚዲያ ላይ ከማህበረሰቡ ያፈነገጡና ስርዓት አልባ የሆኑ ድርጊቶችን ማየት ከጀመረ ሰነባብተናል። ማንንም ምንም ማያመጣም ይያሉ የፈለጉትን የማድረግ ድፍረት እንደ ባለሙያ ጤናማ ድፍረት አይደለም። ሶሻል ሚዲያን በአግባቡ ካልተጠቀምንበት መጥፊያችን መሆኑ አይቀሬ ነው። ህሊናችንን ባንፈራ ቢያንስ ፈጣሪያችንን እንፍራ። በጣም አሳዛኝ ደረጃ ላይ ደርሰናል። ቪዲዮውን በቃ ሳይው የምር እንዴ ገንዘብ በቃ ገስቶናል ማለት ነው። ይሄ ሁሉ ጌም ምናምን የሚባለው ነገር መቼም ለገንዘብ ነው። ቲክቶክ ላይ የሚገባ ይታወቃል፣ ለገንዘብ ነው። ዩቲዩብም ሊሆን ይችላል፣ እኔ የምሰራው ስራ እኮ ሊሆን ይችላል። ነገር ግን አንዳንዴ ይሆን ወደፊታችን ማሰብ አለብን። ምክንያቱም እንዴት ነው ይሄን ቪዲዮ ከትንሽ ጊዜ በኋላ እሷም ሴት ናት፣ ልጆች ትወልዳለች፣ እሱም እንደዛው ቤተሰብ ይኖረዋል። እና ቤተሰባችን እንዴት ነው ይሄንን ቪዲዮ ከዚህ በኋላ የሚያየው? ለእኛ ያለን አመለካከት የሚያቀን ሰው ምናምን ሰውን ባንፈራ እንኳን ዶክተሩ እንዳለው ፈጣሪያችን ሰላም ሄጆ ቤተሰቦች፣ በዛሬ ቪዲዮችን እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዘን መጥተናል። ነገር በመጀመሪያው ቪዲዮ የምር ይሄንን ያየን ከባድ ነው በጣም የምር ወዴት እየወሰደን ነው? የሶሻል ሚዲያ የሚባለው ነገር ወዴት እየወሰደን ነው የሚለው በጣም ከባድ ላይ ነው የምር። ዛሬ ቪዲዮ ዘና ፈታ እንደምትሉ አልጠራጠርም። መጀመሪያ ግን ሃይጆን ላይክ፣ ሼር፣ ኮመንት ማድረግ አይረሳ። ቪዲዮ ላይ የተመለከታችሁን ነገር እስኪ ይሁን ኮመንት ላይ እስኪ እንደኔ ይውጣላችሁ። እኔ በቪዲዮ ወጥቶልኛል። መልእክታችሁ እስኪ ምንድን ነው? እንደዚህ አይነት ቪዲዮዎች ምን ይመስላችኋል? ኮመንት ላይ ጻፉልኝ። በባንክ ሳንወጣ ፓስዋርዱ እንዴት ታየዋለች? ዋው ብለናል። እንግዲህ ያው እንዲሁም ከብዶናል፣ እንዲሁም ማውጣቱ ራሱ ያው በስንት መከራ ነው። እና እሷ ጭራሽ ዞር መች ቆይ አልበቃም፣ ሲበቃን እነግርሃለሁ። ዚያዝ ጋር ነብስ ያውጡጣ። አይዞ አይዞ ሸረፋ፣ አይዞ አይዞ። ሲሪ ዞሮ እኮ ነው። አይዞ አይዞ። ላይላይላ አረ ሽንቴ አመለጠኝ፣ ወዘረ ከሽንቴ አመለጠኝ። ላይላይላ ሽንቴ አይዞ ፈሴ አመለጠኝ። ጊዜ ያስካለ ፈሴ አመለጠኝ። ልቀቁኝ ትያዝካል። በቃ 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 ትያዝካለ። በቃ ያለቁኝ። ምንድን ነው ትሪ የምታነሳው? ተበላች አስካለ። አስካለ ነፍስ ያወጣ ዋይ አዩሮ ነፍሴ ወጣ። ሸረፋ ስሪን ለማስገባት ስለፋ ተማተ ጠፋ በላይ እንፋ። ማዘር ቀልድ ያቆም ቤት ድረስ መጥቶነ እንዲያራም እየሰራሽ ነው እንዴ? ምንድን ነው አባ? ምንድን ሰሩ? ምንድን ነው እንትን አካውንት ላስከፍታችሁ ነው? ሶሻ አይደሉ እኔ ምድ ምትለው? ኦኬ ሶሪ በቃ አንቺ ግን አካውንት መክፈት በቃ ምንም መንገድ ላይ አካውንት አለኝ ራሱ ብትሉ ምን ችግር አለው? አንዳንዱማ እኔ በቃ መፋቻ መንገዴ እንደ መንጃ ፍቃድ በቃ አምስተኛ ደርሻ ያለው ቢቅርብኝ በቃ ሌላ ምንም መልስ የለኝም። አንድ ባንክ ላይ አምስት አካውንት ይታወቃል እኮ የት ይመጣል ብሩ? ያንስ ጠላው የሆነ እንዲህ የውጭ ዳንሰኞች የምር በቃ ከዚህ ኮፒ እያደረጉ ነው። ኢትዮጵያ አልተጠቀምንበትም። ባህላችንን ጭፈራዎቻችንን ማስታወቅ አለብን እና የሚገርም ጭፈራ
ፕራንክ ነው ዙ አይመቸኝም ራን Run. Yeah, man, you're going to get out of here. Run! Yeah, ውሸት ነው መሆኑን እኮ እናቀዋለን መቼም እንደዛ ሰው እንደሌለ እናቀዋለን ሰብኮንሽሳችን የሚያግረን ነገር የታወቀ በቃ ያስደነግጣል ብለን ነው ሰው መሆኑን እናቀዋለን ግን ያው ላችንም ያው እኔም ቦን ወጣለሁ አይደል አዲስ አበባ ናይት ክለብ ውስጥ ስትገባ ያሉ የተለያየ አይነት የዳንስ ስልቶች መጀመሪያ ከቄራ ከካሳንቺስ እንዲሁም ከጨርቆስ የሚመጡ ሴቶች የሚደንሱት አሁን ደግሞ ጃትሶ አርጅተው በመቆረቢያቸው ሰዓት ላይ ናይት ክለብ ውስጥ የሚዝናኑ ሽማግሌዎች ያ ቲቶሪ ታያ በቃ እሺ ሰፈር ውስጥ ዳንስ ይችላልው ያለ ጀለሶቹን የሚያማራቸው ልጅ ዱርዬው አይ ዳንስ ለብላይ እሱ የቤት ሰራተኞች ዳንስ ከነሁ አሬ መጨረሽ ዘና ፈታን በርተሚዮስ በርተሚዮስ አከምን እየሰራን ድምጽን ቀንስ እንዳቀሰቀሳቸው ሰላቢና ቡዳ እኔ ደግሞ ቡዳ አባላለሁ መገጣጠም ለማንኛውም ይሄ ግዛት የኔ ነው በገባ በቀጥብ ነውጣ እንደዚህ ይባላል ሰውዬ ጻምነው እንደምፈልገው አው ይሆነ በታሪክ ሙዲያና ሰላቢ ተደባደቡ ያውቁ ታሪክ አታሰራኝ ፈርተለ እንዴ ማን እንደውም ናግባልኝ ዝም አልኩሻ እንዴ ነው ያፈላው በእናት ግን ምንድነው ፖወር ቆይ ላሳየ እንዴ ያው ሰላቢ አይደለም መሰለብ ነው ፖወር ዋው ለማንኛውም ናግባልኝ ና እንጂ እንዴ ያልና ያላ ናግባልኝ ተረጋጉ በወረፋችሁ ይደርሳችኋል ሁላችሁም አንድም ዘፈን ያላወጣ ሲንግል ያላወጣ ቲክቶከር አይኖርም ተረጋጉ በነገራችን ላይ ጆሲ ግጥሙን ገዝታል ወይስ ከኔ ነው ኧረ 10 ሺህ ብር ገዝቻለሁ እኮ አይ ጆሲ ጂም ሰራበት በየሰጠው ነው አሰር እንደዛ ተሰራ። ይሉ ባዮ ፓሎ መከፈለሽ መድረያ ዱቄታ ሙላ እኔ ልክፈልላችሁ እንዴ ምን አቋለም ያ መድረያ ቲክቶክ ለማኝ እኔ ልክፈልላችሁ እንዴ ብራንድ አታቁ ምን አታቁ ያለግራችሁ ምን አቋቆሩን ተውና ቶሎ ቶሎ ላስተናግዳችሁ ኤጣን ደሞ እዚህ ምን ይሰራል? ባይሆን የቲክቶከሮቹን ስንጨርስ ወደ ኢትዮጵያስ ነው ነው የሚለውንም ቢሆን ሪሚክስ አድርገን እንሰራለታለን። ወደ ቤተሰቦቹ ሰደ። ያን የግዱ አታቆመኝ። ዳኒሮስ እኮ ነው። በቁመት በቃ ተበደዋል ዳኒ። ሮስቱ ከባድ ነው ግን ያው ነው በቃ ቁመት ግን ምንም የለም ዜሮ ነው። ቀጭኑ ጀለሴ ቤስ ነው። አረና አግባ አንተ ልጅ። ወራት አትፈራ ማስረም ዘጋሽ አረና አግባ በእናትህ። ማን ነው ቢሊቲ? አልገባም የሚለው። ጆሲ ነው ማዘሯ ጆሲ ነው የቱ ጆሲ ጆሲ ቀጭ ነው አዎ እሱ ነው ውሻ ፈርቶ ቆራ አልገባም የሚለው ውሻውን ፈርቶ ማን ነው ጆሲዬ ግባ ግባ የኛ ውሻ ሸንኮራ ይበላል ግባ ማዘር ራሱ አይሰማም ሮስት ላይ አገዳ ደስ ይላል ረቀል የሆነ ቢወርቅ እኮ በቃ የሆነ በፊቱ ይላል አፍንጫውን አያገኝም መንገድ ላይ አካውንት በቃ ኧረ ይሄም አንድ ሲስተም ነው ነገሩ ሰላምን ለማግኘት ታዝብ ግብ ማይ ምንም አማራጭ የለም
ግን አዲስ ባንኮች ደግሞ ያው መቼም መጠየቃቸው አይሰራቁም። እስካሁን ቪዲዮ ዘና ፈታ እንዳላችሁ አልጠረጠርም። እስካሁን ቪዲዮ ከተመቻችሁ ላይክ thumbs up አድርጉለት። ይሄን ቪዲዮ ኮሜንት ላይ ተመችቶናል በሉኝ። ይመቻችሁ። ወደ መጨረሻው ቪዲዮ እንሄዳለን። የመጨረሻው ቪዲዮ እንደተለመደው አሪፍ አወዳደቅ ነው። አኖማኝና ያ ግጃረላ አኖማኝና ያ ክሊፕ እየሰሩ ነው። አኖማኝና ያ ግጃረላ አሰሙኝና ምንቲያሲ አልቆመም ማለት እንዳለ ይዘፍናሉ። ሙዚቀኛውም አላወቀ ደጋም ትደጋም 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 አኖማኝና ያ ግጃይ ዘፈኑ ቀጥሏል ማለት ማንም ይሰማ የለም። እዛ ጋር ያለው ድክም ይላል ማለት። ዛሬ ቪዲዮ ከተመቻችሁ ላይክ አርጉ፣ ሰብስክራይብ ሃይድሮን ሰብስክራይብ ማድረግ አይረሳ።